ዮሐንስ ወንጌል ምዕራፍ 11 ቁጥር 40 ላይ ነው ድማቸው ከመተ በኋላ ኢየሱስ ክርስቶስ ባለማመናቸው ላይ የተናገረው አንድ ቃል እንደዚህ አለ በታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽምን ክብርና እምነት በጣም የሚገናኙ ነገሮች ናቸው ክብር ሲገለጥ በሽታ ፈወሳል ክብር ሲገለጥ ተአምራት ይሆናል ክብር ሲገለጥ እግዚአብሔር አምላክ ለጨለማ መንግስት መሰበር መተራመስ ምክንያት ይሆናል ክብር ሲገለጥ ሰዎች ይጠግባሉ ጎዶሎ ነገር ሁሉ ታጣላችሁ የእግዚአብሔር ክብር ከተገለጠ አንድ ሰው ይገለጥ ይበልባካችሁ እግዚአብሔርም ተገልጦበታልና የሲና ተራራ ቀለጠ ተራራ በአፈር ነው በብረት ነው የሚሰራው ድንጋይና አፈር ነው ብረት አለ ቀለጠ ሲባል ቶሎክስ የሚለምን ብረታ ብረት አፈርና ድንጋይ ሲቀልጥ አይተን ሰምተን አናውቅ እግዚአብሔር ግን ክብሩን ሲገልጥ ተራራው ቀለጠ ነው የሚለው አንድ ሰው አሜን ለምን ካላችሁ እግዚአብሔር ክብሩን ከገለጠ በፊታችሁ አንድ ተራራ አይኖርም አንድ ሰው ይቀልጣል ይበል ታምራት ማለት ከባዶ ነገር የሆነ ነገር የሚያመጣ መቼ ነው ይሄ የሚሆነው ስትሉኝ ክብር ሲገለጥ አንድ ሰው እስቲ ጮሆ ክብር ይበል የጤንነት ተራራ ያላችሁ የትዳር ተራራ ያላችሁ የሥራ ተራራ ያላችሁ የሆነ ተራራ ያላችሁ ዛሬ የእግዚአብሔር ክብር ሲገለጥ ተራሮቹ ይቀልጣሉ ዛሬ ለአንድ ሰው ወይ ፈውስ ወይ ታምራት ወይ ድንቅ ወይ የሆነ ጥጋብ በኢየሱስ ስም ወሰዱ አይ ፕሮፌሰር ወሰዱ ጌታ ኢየሱስ ክርስቶስ የተባረከ ይሁን እንግዲህ ከባለፈው ማክሰኞ የቀጠለውን ሐሳብ ነው የምናገረው እግዚአብሔር አምላክ ስሙ ይባረክ ጌታ ኢየሱስ ክርስቶስ ጌታ ነው እስኪ አንድ ሰው አሜን ይበል አሜን ጮክ ብሎ እስቲ አሜን ይበል የምናገረው ስለ ክብር ነው እግዚአብሔር አምላክ ክብሩን ምን ይላል ይገልጣል ባለፈው እሁድ እግዚአብሔር አምላክ የሰጠን መሪ ጥቅስ ዮሐንስ ወንጌል ምዕራፍ 11 ቁጥር 40 ላይ ነው እሱንም ለምንሻ እንደገና አነባለሁ ይሄ ቃል ለአላዛር እህት እነ ማርታን ታቃላችሁ እነ ማርያምን ታቃላችሁ እና ወንድማቸው ከሞተ በኋላ ኢየሱስ ክርስቶስ ባለማመናቸው ላይ የተናገረው አንድ ቃል ነች እንደዚህ አላት በታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽምን እስቲ እንደገና አንድ ሰው በታምንስ በሉ በታምኝስ በሉ የእግዚአብሔርን ክብር በሉ እንድታይ አልነገርኩሽምን ኢየሱስ ክርስቶስ ይሄንን ቃል የነገራት ወንድሟ ከሞተ 4 ቀን ሆኖት በመሰንበቱና ቀብራ አስተካክላ በመቀመጧ የተናገረችው ቃል ነው። በዚህ ዓለም አስተሳሰብ የፈሰሰ ውሃ ምን አይልም? ውሃ ከፈሰሰ በኋላ ወደ መሬት ፔኔትሬት እንደሚያደርግ በሁላችንም ውስጥ ያለ እምነት ነው። አንድ ሁለተኛ እንቁላል ከጅ ላይ ካመለጠ ከተሰበረ በኋላ ሪስቶር ማድረግ ወይም ደግሞ ወደ ነበረበት መመለስ ይቻላል። በዚህ ዓለም ነገር አንድ ነገር ከተሰበረ ተሰበረ ነው፣ ከፈሰሰ ፈዘዘ ነው፣ የሚመለስ ነገር የለም። ልክ እንደዚሁ ሰው ከሞተና የአንድ ቀን አይደለም የሁለት ቀን አይደለም ከሁለት ቀን በኋላ የደም ዝውውሩ ኦልሞስት በሞተ ሰው ውስጥ ያለ እንቅስቃሴ ስለማይኖር የልብ እንቅስቃሴ ስለሚቆም የሰዎች አስክሬን መሽተት ይጀምራል በሁለተኛው በሶስተኛው ቀን። ይሄ ደግሞ 4 ቀን ነው የሆነው። ሰው መሞቱ ሳይንስ ወንድሟ ሰው ሊሸት የሚችል አይነት ሬሳ ነው እሷ የምታስበው። ስለዚህ ስለ ትንሳኤ እንኳን እየነገራት አዎ ጌታ ሆይ ሰው ሁሉ በሙታን ትንሳኤ ቀን እንደሚነሳ ምናል አይ እሱን አይደለም ልሽ ወንድምሽ አላዛር እያለ እንኳን አልገባትም። ስለዚህ ምን አላት? ብታምኚ
የእግዚአብሔርን ክብር እንድታይ ምን አላልኩሽም? አልነገርኩሽም ወይ? ስለዚህ ክብርና እምነት በጣም የሚገናኙ ነገሮች ናቸው። አንድ ሰው ክብር ለማየት ከፈለገ ምን ማድረግ አለበት? ድምጻቸው አይሰማም። ጥያቄ ነው። ክብር ማየት የሚፈልግ ሰው ምን ማድረግ አለበት? አይሰማም። እዛ መጨረሻ ድምጻችሁን ከፍ አድርጉና ንገሩኝ። ምን ማለት አለበት? ማመን አለበት። ኦኬ። ማመናችን ክብር የሚገልጥ ከሆነ በክብር ደግሞ በመገለጥ የምንጠቀመው ምንድነው ብዬ 1 2 3 4 ነገር ተናገርኩ ባለፈው ሳምንት። ከነኚህ ውስጥም አንዳንዱ ክብር ሲገለጥ በሽታ ይፈወሳል። ክብር ሲገለጥ ተአምራት ይሆናል። ሁለተኛው ነው። ክብር ሲገለጥ እግዚአብሔር አምላክ ለጨለማ መንግስት መሰበር መተራመስ የሰማችሁ ነው ምክንያት ይሆናል። ክብር ሲገለጥ ሰዎች ይጠግባሉ። አራት ነገር አየን። እኔ አሁን ወደዛ ልመለስ አይደል? አንደኛ ክብርህን ሳይ ምን እላለሁ? እጠግባለሁ። ጎዶሎ ነገር ሁሉ ታጣላችሁ የእግዚአብሔር ክብር ከተገለጠ። አንድ ሰው ጮሆ ይገለጥ ይበል ባካችሁ። ምን ሲገለጥ? ክብር ሲገለጥ ማንኛውም አይነት ጎዶሎ ነገሮች ምን ይላሉ? ምንም ወደዚህ ብታይ ጎዶሎ የለም፣ ወደዚህ ብታይ ጎዶሎ የለም። ስለ ኑሮ ብታስብ የጎደለ ነገር፣ ስለ ጤንነት አለ፣ ስለ ፊውቸር አለ። ሁሉ ነገር ሙሉ የሚሆነው መቼ ነው? ክብር ሲመጣ ነው። ስለዚህ ዳዊት ነል ክብርህን ሳይ እጠግባለሁ። ስለዚህ ክብርህን ምን በላይ አሳየ። አይ አልሶ አልገባው። እግዚአብሔር ይባረክ። በሌላ ስፍራ ላይ ደግሞ ይህ ከመወለዱ ጀምሮ እውር የሆነ ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ? ኦ እርሱም ወላጆቹም ኃጢአት አልሰሩም፣ ነገር ግን የእግዚአብሔር ክብር በእርሱ ላይ ይገለጥ ዘንድ ይህ ሆኗል አለ። ከዛስ አይኑን ከፈተው ይላል። ክብር ሲገለጥ ምን ይሆናል? አይን ይከፈታል። የእግዚአብሔር ክብር ማለት የእግዚአብሔር ክብር መገለጫ ማለት በሽታ ነው። በሽታ አለ ማለት እግዚአብሔር አምላክ ሊፈውስ ሲፈልግ ምን ያደርጋል? ክብሩን ይገልጣል። ክብር ሲገለጥ ምን ይሆናል? በሽታ ይፈወሳል። ሶስተኛው በቃና ዘገሊላ ኢየሱስ ክርስቶስ ምን አደረገ ይላል? ውሃውን ወደ ምን? ወደ ወይን ጠጅ ቀየረው። ውሃ ውስጡ ምን አይነት ሰብስታንስ አለ? H2O ነው አረብ ይባለው። ሁለት ሃይድሮጅንና አንድ ኦክሲጅን ተቀላቅሎ ምን ይሆናል? ውሃ ይሆናል። የውሃ ኮንቴንት ውስጡ ሲመረመር የተገኘው ሁለት ሃይድሮጅንና አንድ ኦክሲጅን ነው አሉ። እሱ ሲደባለቅ ምን ሆነ? ውሃ ሆነ ይላሉ። ስለዚህ ውሃ ያለውን ኮንቴንት ሲያወጡት ውሃን ውሃ ያደረገው እነኛውን የነገርኳችሁ ነገር ነው። ግን እሱ በኮንቴንት ደረጃ በቀጥታ ኤችቶ መሆኑን ትቶ ወደ አልኮሊክ ባህሪ ተገለጠ። ከዛስ ቅዱና ስጧቸው አለ። ውሃውን ቀድተው ሲሰጧቸው የሚገርም ወይን ጠጅ ሆነ ይላል። ውሃው ወደ የማይመሳሰሉ ነገሮች በተአምራት መሆን ሲጀምሩ እግዚአብሔር ምን ብሏል? ክብሩን ገልጧል ማለት ነው። እኔ እየደገምኩት ነው። እሁድ የነበራችሁ ሰዎች ካልሆናችሁ በስተቀረ እኔ ወደ ማብራራት አልገባም፣ ግን ተአምራት ይሆናል። አሜን። ፈውስና ተአምራት ይለያያል። ፈውስ ማለት የነበረው ነገር ሲስተካከል ማለት። ኩላሊቱ በስብሶ ከሆነ ኩላሊቱን ሲፈውሰው የነበረው ነገር ምን አረገ? ዴቨሎፐር ፕሮግረስ አረገ ነው የሚባሉ አይደለም። ጨጓራ የሚያመው ሰውዬ ጨጓራው የተላጠውን እግዚአብሔር ሲፈውሰው ተፈወሰ የነበረው ነው። ተአምራት ማለት ግን የሌለ ነገር ሲመጣ ማለት ነው። አንድ ሰው አሜን አላለም? ወይም ደግሞ ፊዚካሊ ሲቀየራል። ፊዚካል ቼንጅ እና ኬሚካል ቼንጅ ታውቃላችሁ። ዛሬ ባዮሎጂም ነው። ፊዚካል ቼንጅ ማለት ባለፈው እንደተናገርኩት እዚህ ጋር ብረት አለ። ይህም ብረት እሳት ውስጥ ብትከቱት ምን ይላል? ይቀልጣል።
ዛሬ እንደዚህ መብራት ይዟል ነገ ደግሞ መስኮት እናረጋዋል ብረትነቱ ሳይለቅ አካላዊ ምንነቱ ግን ምን ብሏል ተቀይሯል ስቲል ግን ብረቱ ብረት ነው እነቱ ሸት አይደለም ነገ ደግሞ እናቀልጠውና ኩባያን ጽራበታል ብረት ነው ይሄ ብረት ግን ከወረቀት ጋራ የሚያመሳስለው ነገር አለ ታምራት የሚባለው ይሄ ብረት ወደ ወረቀት ከተቀየረ ኢየሱስ ያደረገው እንደዚህ ነው ውሃው ምን ሆነ ይላል ወይን ጠጅ ሆነ ይላል ዛሬ አንድ ነገር ልናገር በህይወታችሁ ላይ ባዶ ይሆን ምንም የሌላችሁ ሰው የሌላችሁ ስራ የሌላችሁ ገንዘብ የሌላችሁ ዘመድ የሌላችሁ ብቻ ባዶ ይሆናችሁ በኢየሱስም በታምራት ቤታችሁ ይሞላል ማለት ነው ታምራት ማለት ከባዶ ነገር የሆነ ነገር የሚያመጣ መቼ ነው ይሄ የሚሆነው ስትሉኝ ክብር ሲገለጥ አንድ ሶስት ጮሆ ክብር ይበል አያችሁ እናንተ ምድረበዳ ስትሉት እግዚአብሔር አምላክስን ምድረበዳውን ፍሪያማ ፍሪያማውንም ዱር ተብሎ እስኪጠራ ድረስ የሌለው ነገር ነው እንደዚህ የሚያመጣው አንድ ዛሬ ክብር ይገለጣል ክብር ሲገለጥ ያልጠበቃችሁት የሌለ ነገር ይመጣል ክብር ሲገለጥ ፈውስ ይሆናል ክብር ሲገለጥ ሰው ይጠግባል እስቲ አንድ ሰው እጆቹን አንስቶ አባ ክብርህን ግለጥ በሉ አይሰማም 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 ክብርህን ግለጥ በሉት ሃሌሉያ አሜን አራ አንድ ሰው አሜን ይበል አሜን ሃሌሉያ ይበል አሜን ክብር ማየት እፈልጋለሁ አራተኛው ምን አልኩኝ ክብር ሲገለጥ የጨለማ መንግስት መግቢያ ያጣል ኢየሱስ ክርስቶስ ክብሩን ገልጦ ወደ እነርሱ በመጣ ጊዜ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ልታጠፋን መጣህን ማን እንደሆንክ እናውቃለን እያሉ ጮሁ ይላል ዛሬ በየፕሮግራሙ የምታያቸው አጋንንቶች ሲጮሁ የምትዋቸው አጋንንቶች የእግዚአብሔር ክብር ሲነካቸው ነው አሜን ክብር ተገለጠ ማለት አጋንንቶች ምን ይላሉ ዛሬ እስቲ የሆነ ጥያቄ ከአራት ውስጥ የሱን ነገር አንደኛው ውስጥ ይሁን ወይ ሁለተኛው ወይ ሶስተኛው ወይ አራተኛው ያገኘው ሰው ክብርን አሳየኝ ይበል እስቲ ድገሙና ክብር ፈልጋለሁ በሉ አባት ሆይ በሉ ክብርህ በሉ ወዴት አለ ክብርህን በሉ አሳየኝ ክብርህን በሉ ጮውና አሳየኝ ኢየሱስ የተባረከ ይሁን አሜን አሜን በእግዚአብሔር ዓለም ውስጥ በደረጃ የሚገለጡ ነገሮች አሉ ለውቀት ያህል እንገራችሁ ፈውስ አለ ከፍ ሲል ታምራት አለ ከፍ ሲልስ ድንቅ አለ ኦ የሆነ ሰው ገብቶታል ማለት አሜን አሜን ፈውስ አለ ከፍ ሲልስ ታምራት አለ ከፍ ሲልስ ድንቅ አለ አሜን እስከዚህ ድረስ ጌታ ማረግ ይችላል አሜን መቼ ነው ግን የምትሉኝ ይሄ ነገር የሚሆነው መቼ ነው ካላችሁ ክብር አቤት ክብር ምን ሲል ክብር ምን ሲል ታምራት ማለት ነገሩ የሌለውን ነገር ማምጣት ማለት ኢየሱስ ክርስቶስ በድንቅ የታጀበ ጌታ ነው አሜን አሜን ለምሳሌ ከድንቅ ከሚባሉት ነገሮች አንደኛው ደቀ መዛሙርቱም አይሁድን ፈርተው በሮቹ ተዘግተው ሳሉ ኢየሱስ ገባ ይላል ይሄ ታምራት አይደለም ምንድነው ዛሬ የተዘጋ ቤት ውስጥ ጌታ አራ አሜን አላለማ አንድ ሰው
አሜን አሜን። የክብር ከፍታዎች ናቸው። አሜን። በር ተዘግቷል። መስኮት ተዘግቷል። ሁሉ ዝግ ነው። ፈርተው ነው እነሱ ኢየሱስ ሞቷል ብለው። ኢየሱስ ግን በተዘጋው በር ውስጥ ገባ ይላል። ዛሬ ለአንድ ሰው ወይ ፈውስ ወይ ታምራት ወይ ድንቅ ወይ የሆነ ጥጋብ በኢየሱስ ስም ወሰዱ። አይ ፕሮፌሳይ ወሰዱ። እስጆቻችሁን አባ ብቻ ክብርህን አሳየ። ኧረ ክብር ክብር። አሜን። እግዚአብሔር ይህን ጥያቄ አይፈራውም። ማን ነው ይህን ጮሆ ክብርን አሳየኝ የሚል? የሆነ ነገር እየሆነ ነው። የሆነ ነገር እየሆነ ነው። ሃሌሉያ! የሆነ ነገር እየተሰራ ነው። እስኪ አንድ ሰው ጮሆ አሜን ይበል። ክብር በሉ። ኦ ማይ ጋድ! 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 ኢየሱስ ክርስቶስ የተባረከ ይሁን። ኦ ክብር ክብር! አንድን ሰው ያገኘዋል። እግዚአብሔር አምላክ ዛሬ በክብር የሆነ ሰው ነፍስን ያስደስታታል። አሜን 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 አሜን። እስኪ አሜን በሉ። እግዚአብሔር አምላክ ስሙኝ አይፈራም። ክብር ግለጥ ሲባል አይፈራም። እኔ ዛሬ የመጨረሻውን ጥቅስ እነግራችሁና በቀጥታ ወደ ጸሎት ነው የማልፈው። እችን ብቻ ቃል አነበላችኋለሁ። ጂሰስ ዘጸአት ምዕራፍ 33 ላይ ለመጀመሪያ ጊዜ እግዚአብሔርን በክብር የተደራደረው ሰው ሙሴ ይባላል። ሙሴን ብትጠይቁት ይሄንን ሁሉ ታምራት አይተ ቀይ ባህር ሲከፈል አይተ ድርጭት እየበላ ሰው 40 ዓመት በምድረ በዳ ሲኖር እያየ ካለት ውሃ እየወጣ እያየ ምንድነው እግዚአብሔርን የምታስቸግረው ነው የሚለው ሰው። እኔም ብሆን እንደዛ ምለው ይመስለኛል። ምክንያቱም ያላየው ታምራት የለም። ሙሴ በትሩን አነሳ ማለት ቀይ ባህር ተከፈለ ማለት፣ በትሩን በውሃ መታ ማለት ውሃው ወደ ደም ይቀየራል። ሙሴ በጣም ታምረኛ ሰው ነው። በታምራት የታጀበ አፈር እንደዚህ በትኖ ሰው ቤት ግብጽ ሙሉ ሙሉ ምድሪቱን ሙሉ ተባይ በተባይ ያደርጋል። አመድ በትኖ አገሪቱን ጓጉንቸር እንቁራሪት በእንቁራሪት ያደርጋል። መሶባቸው በታምር የታወቀ ነው ሙሴ። ሙሴ የግብጽን ጠንቋይና ሟርተኞች ሳይቀር በእባጭ ሻህኝ በሚያመጣ እባጭ መጥቶ አቆሳስሎ ያስቀመጣቸው ነው። ምንም አይደለም፣ ቃል እየተናገረ ሙሴ እስራኤል የሚኖርበት ቦታ ውጪ በግብጽ ጥቅጥቅ ያለ ጨለማ ወይም ዳርክነስ እንዲመጣ ያደረገ ሰው ነው። ሙሴ ያላየው ታምር ይሄንን ሁሉ አይቶ ግን አባ ክብርህን አሳየኝ። የምን ክብር? የገባው ሰው አንድ ሰው እስቲ እጆቹን ያሳየ። የገባው ሰው ዛሬ በኢየሱስ ስም ክብሩ ይገለጥ በላያችሁ ላይ። ክብሩ ይገለጥ በላያችሁ ላይ። ክብሩ ይገለጥ በላያችሁ ላይ። እስኪ አንድ ሰው ክብሩ ይገለጥ ይበል። እና 33ኛው ምዕራፍ ላይ ሙሴን ስታዩት ምን በሉ? ክብርን አሳይ። ለካ እግዚአብሔር አለው። አሜን። አሳይቻለሁ እኮ አላለው፣ አሳይሃለሁ ነው ያለው። ምዕራፍ 33 ቁጥር 18 ላይ እርሱም እባክህን ክብርህን አሳየኝ አለ። እስቲ እባክህን በሉ፣ እንደ ሙሴ ክብርህን አሳየኝ በሉ።
እግዚአብሔርም እኔ መልካምነቴን ሁሉ በፊታ አሳልፋለሁ ድርብ ሰራዝ የእግዚአብሔርንም ስም በፊታ አውጃለሁ ድርብ ሰራዝ ይቅር የምለውንም ይቅርላለሁ ነጠላ ሰራዝ የምምረውንም እምራለሁ አለና ቁጥራ ያራይ ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልም አለ እግዚአብሔርም አለ እነሆ ስፍራ በኔ ዘንድ አለ በአለቱም ላይ ትቆማለ ክብሬም ባለፈ ጊዜ በሰንጣቃው አለት አኖርሃለሁ እስካልፍም ድረስ እጄን በላይህ ላይ እጋርዳለሁ እጄንም ፈቀቅ አድርጋለሁ ጀርባይንም ታያለ ፊቴን ግን አታይም ኦ ማይ ጋድ ማይ ጋድ ማይ እግዚአብሔር ካልኩሌሽኑ አለ ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው ማለት ክብሬ እንዲገለጥ የመጀመሪያ መልካምነቴን በፊት አሳልፋለሁ ክብር ዝም ብሎ አይገለጥም ማለት ከዛስ የምምረውን ሁሉ እምራለሁ ከዛስ ስሜን የኔን ስም በፊቴ አውጃለሁ እነኚህ ሶስት ነገሮች ካሉ በኋላ አንተን በተሰነጠቀ አለት ውስጥ አስገባሃለሁ ከዛስ ፊቴን በጄ ያኖርና ምንን ጀርባዬን ታያለ ሰው ፊቴን አይቶ መኖር አይችልምና ያን ጊዜ ክብሬን ምን እላለሁ እገልጣለሁ ማሻቡራሲያ ካፖቲያ ሙሴ እግዚአብሔርን ክብር ለመነ የክብር ውጤት ብዙ ነው ሁል ጊዜ ከዚህም በኋላ ነገም ወደፊትም ጆቻችሁን አንስታችሁ እንደ ሙሴ ክብርህን አሳየኝ አይ አይሰማም አንድ ሰው አጮህ አይደለ እስኪ ተናገሩ 34ኛ ምዕራፍ ላይ እግዚአብሔርም ተገልጦበታልና የሲና ተራራ ቀለጠ ይላል ተራራ በአፈር ነው በብረት ነው የሚሰራው ድንጋይና አፈር ነው መቼም ብረት አለን ቀለጠ ሲባል ቶሎ ትዝም ይለ ምንድን ነው ብረታ ብረት ነው አፈርና ድንጋይ ሲቀልጥ አይተን ሰምተንም አናቀም እግዚአብሔር ግን ክብሩን ሲገልጥ ተራራው ቀለጠ ነው የሚለው አንድ ሰው አሜን ለምን ካላችሁ እግዚአብሔር ክብሩን ከገለጠ በፊታችሁ አንድ ተራራ አይኖርም የሚያምን ሰው የጤንነት ተራራ ያላችሁ የትዳር ተራራ ያላችሁ የሥራ ተራራ ያላችሁ የሆነ ተራራ ያላችሁ ዛሬ የእግዚአብሔር ክብር ሲገለጥ ተራሮቹ ይቀልጣሉ ወሰድ ያሜን በእና አንድ ሰው አሜን ብሎ ይሰድ ለአንድ ሰው እግዚአብሔር አምላክ ዛሬ እንደዚህ ይናገረኛል አንድ እግዚአብሔርን ፈልጎ የወጣ አማኝ ሰው እግዚአብሔር እንደዚህ ይላል ወሰጂ አሜን እግዚአብሔር እንደዚህ ይላል ተራሮችሽን ከፊትሽ ላይ አቀልጣዋለሁ ድርድር የለም ይቀልጣል እስኪ አንድ ሰው ተራሮቼ ይቀልጣሉ ይበል ጩሁና ተራራዬ ይቀልጣል በሉ ዛሬ በሉ የኔ ቀን ነው እግዚአብሔር የሰራች ቀን በሉ ይቺ ናት የቷ ናት አጠገባችሁ ወይ በግራ ወይ በቀኝ ያለውን ሰው ምንድነው ተራራሽ ወይ ምንድነው ተራራ በሉት አንድ ሰው ብድግ ይበልና ይቀልጣል ይበል የእግዚአብሔር ክብር ዛሬ ይገለጥበታል አንተ ተራራ በዘሩባቤል ፊት ምንድነው ደልዳላ ሜዳ
መቼ ካላችሁ ክብር ሲገለጥ። አንድ ሰው ጮሆ ክብር ይበል ባካችሁ። ይገለጣል። ዛሬ ተራ ላይ የት ገባ? እግዚአብሔር በክብር ተገልጦበታልና ተራራሽን ሃካፖራባ የሚያምን ሰው የት ገባ? አያያያያያያያያ ተራራዬ በሉ ቀለጠ። እግዚአብሔር ተራራዬ አናገረው እንዲህ አለው አንተ ተራራ በልጄ ፊት ደልዳላ ሜዳ ትሆናለህ። ለተራራው ቃል የሚናገር ሰው ካለ ደልዳላ ሜዳ በሎ ትሆናለህ። አሜን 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 አሜን። ዛሬ ስሙኝ በደንብ። በሽታችሁ ከዚህኛው ሆስፒታል ወደዛኛው፣ ከዚህኛው ወደዛኛው፣ በሪፈር ከዚህኛው ወደዛኛው፣ ሪፈር በሪፈር ሆኖ ብራችሁን ጨረሳችሁ፣ በሽታውም ሳይድን ከበሽታችሁ ጋር የተፋጠጣችሁ ተራራ የሆነባችሁ እግዚአብሔር ዛሬ ደልዳላ ሜዳ ያድርገው። ይቀልጣል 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 ይቀልጣል። አሜን አሜን አሜን። እስኪ አንድ ሰው አሜን። ምን ይላል? ኧረ አይሰማም። አንድ ሰው ጮሆ ምን ይላል? ይቀልጣል ይቀልጣል። ግድ የለም ጮና ይቀልጣል በይ። ኦ ኦ ኦ ኦ ኦ ኦ ኦ ኦ ዛሬ እግዚአብሔር አምላክ ተራራህን ያቀልጠዋል። ተራራሽን ያቀልጠዋል። ተራራችሁን ያቀልጠዋል። ሁሉ ተራራ ምን ይላል? ምን ይላል? አረ ምን ይላል? የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።